Seven በዓለም ላይ ከሚደርሱ ሰው ሰራሽና ተፈጥሯዊ ገዳይ አደጋዎች መካከል የመንገድ ላይ የትራፊክ አደጋ ከፍተኛውን ቁጥር ይዛል። በሀገራችን ኢትዮጵያ ከጊዜ ወደ ጊዜ በአስከፊነቱ የብዙ ሰዎችን ሕይወት እየቀጠፈ በሀገር እድገትና በሕዝብ ደህንነት ላይ ቀላል የማይባል ጫና እየፈጠረ ያለው የመንገድ ላይ የትራፊክ አደጋ ስጋት ሆኖ ቀጥሏል። በ2014 የበጀት ዓመት በአዲስ አበባ ከተማ 411 ሞት፣ 1900 ከባድ፣ 1213 ቀላል የአካል ጉዳት የደረሰ ሲሆን 29170 የንብረት ውድመት እንደደረሰ ከአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ ያገኘነው መረጃ መረዳት ችለናል። ስለሆነም ሁሉም የመንገድ ተጠቃሚ ማህበረሰብ ከዚህ አስከፊ የመንገድ ላይ የትራፊክ አደጋ ራሱን እንዲጠብቅና እንዲከላከል የሚያስገነዝብ ጠቃሚ ሐሳቦችን ይዘናል ላችሁ ቀርበናል። አብሮነታችሁ አይለየን። ዱሲለማ አንድ ወገን የጠፋ ከሁሉ በላይ የመኪናው ግን ከፋ እናት ከልጇ አባት ከቤተሰቡ ቀሩ ከመንገድ ከቤታቸው ሳይገቡ ይበቃ ይበቃ በመንገድ ላይ የትራፊክ አደጋ እየደረሰ ያለው አሳዛኝ ክስተት መተካያ የሌለውን የሰው ሕይወት ከመቅጠፍ አልፎ በሀገር ኢኮኖሚ፣ ማህበራዊ ሕይወት ላይ እያደረሰ ያለው ጫና አስከፊ እንደሆነና ከፍተኛ መሆኑን ያነጋገርናቸው ይናገራሉ። አሁን ባለው ነባራዊ ሁኔታ የትራፊክ አደጋ እንግዲህ እንደ ግለሰብ ግለሰብን፣ እንደ ቤተሰብ ቤተሰብን፣ እንደ ሀገር ደግሞ አደጋን አገርን የሚጎዳ በማህበራዊና በኢኮኖሚያዊ አሉታዊ ተጽዕኖ የሚያሳድር ነው የትራፊክ አደጋን ስንመለከት ማለት ነው። ስለዚህ አሁን ባለው ነባራዊ ሁኔታ ስንመለከት የትራፊክ አደጋዎች እየጨመሩ የመጡበት ሁኔታዎች ነው ያሉ። ከነዚህ መካከል ገጭቶ ማምለጥ የሚታይበት ሁኔታዎች አሉ ማለት ነው። በአንድ አደጋ የተከሰተን ስንመለከት በሰኔ ወር 2014 ዓመተ ምህረት አካባቢ በማታው ክፍለ ጊዜ በአቃቂ ቃሊቲ ክፍለ ከተማ ልዩ ቦታው አቦ አደባባይ የሚባለው በማታው ክፍለ ጊዜ በፍጥነት መንገድ ላይ የተከሰተውን አደጋ በምንመለከትበት ጊዜ ገጭቶ በማምለጡ ገጭም ሆነ የተገጨው አካል ያልታወቀበት ነገር ግን ሌሊቱን ሙሉ የሚሄደው ሁላ ተሽከርካሪ በአደጋው ላይ በቅብብሎሽ ሲፈጸምበት ያደረበት ሁኔታዎች አሉ ማለት ነው። ስለዚህ አስከሬን ለማንሳት እንኳን የተቸገርንበት ወይም ክፍተት የተፈጠረበት ሁኔታዎች ነበሩ ማለት ነው። ስለዚህ የትራፊክ አደጋ አሁን ባለበት ገጽታው ከፍተኛ ነው ማለት ነው። ትራፊክ አደጋ አስከፊነት እንደ ሀገራችን በጣም አሉ ከሚባሉ የአደጋ ህዝባችን ከሚጨርሱ አንዱ የትራፊክ አደጋ ነው። ይህም ማለት ምን ማለት ነው? በይበልጥ ብዙውን ጊዜ እንደምናየው ከአሽከርካሪም ጥንቃቄ ጉድለት ብዛት ብዙውን ጊዜ የሚመጣ ይሄ ነው። ይሄ ሲመጣ ደግሞ ብዙ ሰዎችን ከቤታቸው ከልጆቻቸው ላይ አስቀርቶ ስንቱን አዋቂ ምሁራንን መንገድ ላይ አስቀርቶ ስንቱ ተምሮ ከዩኒቨርሲቲ ሲገባ ከተለያየ ቦታ ሲገባ መንገድ ላይ ቀርቶ ስንት እንደ ሀገርም እነኚህ ሰዎች ስናጣ አንድ ለቤተሰብ ጫና ነው፣ ለሀገርም ጫና ነው ማለት ነው። ይህን ሁሉ ሰው በምናጠበት ሰዓት እንደ አንዳንድ ጊዜ እንደምናየውና እንደምንረዳው በሀገራችን ሰዎችን ከሚጎዱ አንደኛ የትራፊክ አደጋ ነው ማለት ነው። ይሄ ማለት ደግሞ ብዙ ሕይወት ያልፋል፣ ብዙ ንብረት ይወድማል። ይሄ ለእኛ በጣም ትልቅ ትልቅ ኪሳራ ነው ማለት ነው። የትራፊክ አደጋ በጣም አስከፊ ነው። አስከፊነቱም ያው
በሰዎች ላይ በሚደርሰው ጉዳት ሰዎች ቤተሰባቸውን ይበትናሉ። ያካለ ጉዳት ያ በአይምሮ ደረጃ የተጎዱ ይሆናሉ። ብዙ ችግር ገጥማቸዋልና የትራፊክ አደጋ በጣም አስከፊ ነው። ለመንገድ ላይ የትራፊክ አደጋ መከሰት እንደ ዋና ምክንያት የሚጠቀሱት አሽከርካሪዎችና እግረኞች የመንገድ አጠቃቀም ስህተት ተዘውትሮ የሚታይ ችግር እንደሆነ ያነጋገርናቸው አካላት ተናግረዋል። በእግረኞች በኩል አንዳንድ የብዙ ሰዎች ያው 100% ባይባልም የተወሰኑ ሰዎች መንገድ በሚያሻግሩበት ሰዓት ደና ይመጡና ስልክ አውጥተው ልክ ዜብራ ላይ ሲደርሱ ስልክ የሚያወሩት ነገር አላቸው። ተሻግረው ማውራት እየቻሉ ይጠራባቸው እንኳን ሰው ይሻገር የሚል አረንጓዴ የሚበራ አረንጓዴ ምልክት አለ። እሱን ከመጠቀም ይልቅስ ቀና ብለው ማያዩትም ስልክ ያወሩ ነው የሚሻገሩት። መተው አስፋልት ሲደርሱ ስልክ ያወራሉ። እና በዛን ሰዓት ሁሉ ሹፌር ደግሞ አንድ አይልም እየፈጠነም ይመጣ ይኖራል። የተሽከርካሪዎች በሚሽከረከሩበት ሰዓት እነሱዎች ያው ለጉዳት ተጋላጭ ይሆናሉ ብያስባለሁ። በተሽከርካሪዎች በኩል ያለው ችግር ደግሞ አብዛኞቹ ተሽከርካሪዎች ክረምት መሆኑን ታሳቢ ሳያረጉ ዝም ብለው ፍጥነታቸውን ሳይቀንሱ ብዙ ጊዜ ያሽከረክራሉ። ስለዚህ አንም ክረምትም ስለሆነ ባለው እርጥበት ሁኔታ ጎማ የመንሸራተት ሁኔታ ይኖራል። ርቀታቸውን ጠብቀው ዜብራን በተወሰነ መልኩ ርቀው አይቆሙም። ስለዚህ ይሄ አደጋ ክረምት ላይ ትንሽ አደጋው የጨመረ ሊሆን ይችላል። በዚህ ምክንያት እግረኞች በእርግጥ አንደኛ ማቋረጫን ጠብቀው አይሄዱም። ባልተ ፈቀደላቸው መንገድ ይጓዛሉ። ሁለት ሲያቋርጡም ፍጥነት አይጠብቁም። በሹፌሮችና በመንጃ ፍቃድ አሰጣጥ ላይ እኔ እንከን አለ ብዬ ነው የማስበው። ድሮ የነበረው የመንጃ ፍቃድ አሰጣጥና አሁን ያለው የመንጃ ፍቃድ አሰጣጥ እኔ ተገቢ ነው ብዬ አላስብም። ወደ ድሮ ቢመለስ እመርጣለሁ። ከልምድ ያየሁት ነገር ማለት ነው። አደጋዎች አሉ በብዛት። ያ የመንጃ ፍቃድ አሰጣጥ ችግሮች ይመስሉኛል። በአንዴ ከባድ መኪና መንዳት፣ ልምድ ሳይኖራቸው ምናምን፣ የልምድ ማነስ ራሱ ለአደጋ ያጋልጣል ብዙውን ጊዜ። ጥሩ። በአሽከርካሪዎች በኩል የሚታዩ ስህተቶች አንደኛ ብዙውን ጊዜ ፍጥነትን መጠቀም ብዙውን ጊዜ ይህን እንትን ነው። ሌላ ብዙውን ጊዜ ጥንቃቄ ጉድለት ነው። በቃ በሹፌሮች በኩል የሚመጡ ጥንቃቄ ጉድለት ነው። ይህን ስንል ቅድማ መስጠት የሚገቡበት አካባቢ ቅድማ ለመስጠት፣ ከፍጥነት በላይ ማባረር ወይም ማሽከርከር። ለምሳሌ አሁን በዚህ ክረምት ዝናብ ነው። በዝናብ ሰዓት ደግሞ ጎማ ሊሸራተት ይችላል፣ ጉም ሊሆን ይችላል። ከዛ በሚነዱበት ሰዓት ፍጥነትን ቀንሶ ካልነዱ፣ ማብራትን ካላበሩ ብዙ ጊዜ ችግር ይመጣል። ስለዚህ ይሄን ስህተት ነው ያለው ማለት ነው። ከዛ ያለ ቦታ መቀዳደም፣ ቅድም እንዳልኩት መጠበቅ የሚገባቸውን ጥንቃቄ ያለማድረጋቸው ነው የሹፌሮች ስህተት ማለት ነው። ከእግረኛ ደግሞ የሚጠበቀው ምንድን ነው? ለመኪና አንደኛ በዘብራ በኩል ማለት መሻገር፣ ዘብራንም ስንሻገር ግራና ቀኝ በማየት ከኋላም ከፊትም አይቶ መኪና አለመኖሩን አረጋግጦ መሄድ ያስፈልጋል ማለት ነው። ይሄ ነው ብዙውን ጊዜ ለትንሽ ሰከንድ ለመኪና እንደሚያልፍ ህይወት ያልፋል ማለት ነው። እና ስለዚህ በይበልጥ በቆመ መኪና ከስር አለማለፍ፣ ከኋላም ከፊትም አይቶ ማለፍ፣ ተሽከርካሪ ግራና ቀኝን አይቶ መሻገር ነው። ይህንን ያለማድረግ ነው ብዙውን ጊዜ እግረኞች ላይ አደጋ የሚመጣው ማለት ነው። ይሄ ነው እንደኔ ግንዛቤ። ተጓዥ ከመንገደኛ ጋር ተያይዞ ያለው ነገር ዜብራን በአግባቡ መንገድ አይቶ ከግራ ቀኝ አይቶ መቋረጥ ላይ ክፍተት አለ። በተለይ ልጆችም ትልልቅ ሰዎችን ብንሆን መንገድ ዜብራን አይተን አንቋረጥ። ስለዚህ እዚህ ላይ መጠንቀቅ አለብን። አንደኛ ለራሳችን ህይወት ስንል መንገዱን በአግባቡ ዜብራውን ግራ ቀኝ አይተን መቋረጥ አለብን የሚል አስተያየት ሰጣለሁ። ለአሽከርካሪዎቹም ቢሆን ሰዎች ሊሳሳቱ ይችላሉ። የአእምሮ ህሙማኖች አሉ እዚህ ከተማ ላይ መንገድ እንደፈለጉ ነው የሚንቀሳቀሱት። ይህንን አስበው ሰው ጤነኛ ነው አይደለም የሚለውን ነገር ተገንዝበው በአግባቡ አሽከርክሮ ማሳለፍ አለበት። ለእግረኛ በተቻለ መጠን አሽከርካሪ አካል ቅድሚያ መስጠት አለበት የሚል ሀሳብ ነው ያለኝ። አሁን በዚህ ባለንበት ደግሞ በክረምት ጊዜ ደግሞ በጣም የትራፊክ አደጋ ይበዛል። እቺ ዝናብ ሊጀምር አካባቢ እንትን ባለበት ሰዓት እግረኛም ከዝናብ ለማምለጥ በሚያደርገው ሩጫ የሚደርስ አደጋ አለ። በጣም መጠንቀቅ ያለበት ህዝቡ
ያለውን ዝናብ ዝናብ ለማምለጥ ገረኛ በሚሮጥበት ሰዓት ተሽከርካሪ ላይ የሚገባበት እንትን አለ። ተሽከርካሪም ደግሞ ያለ ተረጋግቶ ባለማሽከርከር እንትን ሲል ያው የሚፈጠር አደጋ አለ ነው። እቺ ክረምት ላይ ያለችው ነገር ብቻ በጣም አስቸጋሪ ነች። እግረኛም ክረምት ላይ ዝናብ ለማምለጥ የሚያደርገውን ነገር ቢተውና ያው ተረጋግቶ እያየ ቢሻገር፣ አሽከርካሪም ቢሆን ደግሞ ማሽከርከር ካለበት በላይ ባያሽከረክር ነው ማለት ነው። ክፍተቱ በአሽከርካሪዎች ዘንድ ነው። በጥንቃቄ ያለመንዳት የእግረኞች ራሳቸው በቃ አሽከርካሪው ያይናል ብሎ ዝም ብሎ በቃ እናንተ ላይ ምን ይዞ ቦርሳ ምን ዝም ብሎ ይሄዳል። ያይናል አይደለም። ይሄ ማቋረጫ መንገድ ለምን ተሰራ ነው? ለእግረኛው ነው። እግረኛው መብቴ ነው ብሎ መሄድ ብቻ አይደለም፣ እያየ መሄድ አለበት። አሽከርካሪው በሀሳብ ሊሄድ ይችላል፣ በሀሳብ እየነዳ ሊሆን ይችላል። እና ተጠንቅቆ ማለፍ አለበት። ይሄ ብረት ነው እኮ ብረትና ሰው ሲጋጭ ምን ያህል አደጋ እንደሚያመጣ አውቀ ሰው ተሰበረ ማለት ተሰበረ አይመለስም። ንቆ መሄድ የለበትም። ተጠንቅቀህ ሄድክ ምንም አደጋ አይደርስብህም። በአዲስ አበባ ከተማ እየደረሰ ያለውን የመንገድ ላይ የትራፊክ አደጋን ለመከላከል ብሎም ለመቀነስ ከሚመለከታቸው ባለድርሻ አካላት ጋር በመሆን የተለያዩ ተግባራትን እያከናወነ እንደሚገኝ በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዚዮን ኃላፊ ኢንስፔክተር ሰለሞን አዳነ ገልጸዋል። መልካም። አሁን ያለውን የትራፊክ አደጋ ለመቀነስ ወይም ለመከላከል ዘርፈ ብዙ ስራዎች እየተሰሩ ያለበት ሁኔታዎች ነው ያሉ። ከነዚህ መካከል ስንሄድ ዋነኛው ነገር ግንዛቤ ፈጠራ ስራችን አጠናክረን የቀጠልንበት ሁኔታዎች ነው ያለው ማለት ነው። የትራፊክ ግንዛቤ ማስጨበጫ ስራዎች በዋና ዋና መንገዶችና በገበያ ቦታዎች ላይ በመንቀሳቀስ፣ በእምነት ቦታዎች ላይ በመሄድ፣ በትምህርት ቤቶች ላይ በመሄድ፣ በአጠቃላይ ህዝብ የሚበዛባቸው አካባቢዎች ላይ መድረኮችን በመፍጠር የግንዛቤ ማስጨበጫ ስራዎች እየተሰሩ ያለበት ሁኔታዎች ነው ያለው ማለት ነው። በሁለተኛ ደረጃ ደግሞ የህግ ማስከበር ወይም የቁጥጥር ስራዎች እየሰራ ነው ያለንበት ሁኔታዎች ነው ያለው ማለት ነው። ይህንንም ስንመለከት ሁሉም የደንብ መተላለፎች ለትራፊክ አደጋ መንስኤ ቢሆኑም እንኳን ዋና ለትራፊክ አደጋ መንስኤ የሆኑትን የደንብ መተላለፍ ጥሰቶች ላይ ጥብቅ ቁጥጥር እያደረግን ያለንበት ሁኔታዎች ነው ያለ ማለት ነው። ሌላው እንግዲህ የትራፊክ አደጋን ለመከላከል የማስተናበርና የማስተላለፍ ስራዎችን የምንሰራበት ሁኔታዎች አሉ። የት አካባቢ የትራፊክ መጨናነቆች ይበዛሉ፣ የት አካባቢ ትራፊክ አደጋዎች ይበዛሉ፣ በምን ሰዓት በምን ቀን የሚሉትን በመለየት የትራፊክ ቁጥጥር አባላቻችንን ስምሪት በማስተካከል ስራዎች እየተሰሩ ያለበት ሁኔታዎች አሉ ማለት ነው። ሌላው እንግዲህ አጋዥ ኃይልን በመፍጠር ነው። በጎ ፈቃደኞችን አሰልጥኖ ወደ መስመር በማስገባት የተማሪ ትራፊክ ፖሊሶችን አሰልጥኖ ወደ መስመር በማስገባት የማስተናበርና የማስተላለፍ ስራ እንዲሰሩ፣ በተጨማሪም ደግሞ መረጃዎችን ለትራፊክ ፖሊስ በመስጠት ልውውጥ በማድረግ የትራፊክ አደጋን ለመከላከል ትኩረት ተደርጎ እየተሰራበት ሁኔታዎች ነው ያለ ማለት ነው። ሌላው ትልቁ ነገር እንግዲህ የትራፊክ አደጋን ለመከላከል አንድ የትራፊክ ክፍል ብቻ ይሰራዋል፣ ውጤት ያመጣል ተብሎ አይታሰብም። ምክንያቱም በአንድ እጅ እንደማጨብጨብ ነው የሚሆን። ከባለድርሻ አካላት ጋር ተቀናይቶ ስራዎችን በመስራት የትራፊክ አደጋን ለመከላከል ትኩረት አድርጎ እየተሰራ ያለበት ሁኔታዎች ነው ያለ ማለት ነው። የመንገድ ላይ የትራፊክ አደጋ ሲነሳ ሁሌም የመንገድ ጉዳይ አብሮ መነሳቱ የማይቀር ጉዳይ ነው። መንገዶቻችን ለትራፊክ ፍሰቱ አመቺና አደጋ እንዲቀንስ አድርጎ ከመስራት አኳያ ሊስተካከሉ የሚገቡ ጉዳዮች እንዳሉ ይነገራል። ታዲያ ይህንን አደጋ ለመቀነስ በአዲስ አበባ ከተማ መንገዶች ባለስልጣን በኩል ምን አይነት ተግባራት እየተከናወኑ ይገኛሉ ብለን ላነሳነው ጥያቄ በአዲስ አበባ ከተማ መንገዶች ባለስልጣን ምክትል ዳይሬክተር የሆኑት አቶ እያሱ ሰለሞን በርካታ ስራዎች እየተሰሩ ነው ብለዋል። እንግዲህ የአዲስ አበባ መንገዶች ባለስልጣን ከመንገድ ግንባታ ጥገና አንጻር ሰፊ ስራዎች እየሰራ ነው ያለው። ከመንገድ ሀብት አስተዳደሩም ጋር እንደዚሁ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራበት ያለበት ሁኔታ አለ። በተለይ በመንገዶች ላይ የሚደርሱ ጉዳቶችን ከመከላከል አንጻር ተገቢ ሕጋዊ እርምጃ እንዲወሰድ እንደዚሁም ደግሞ የካሳ ክፍያዎችን በአግባቡ እንዲከፈሉ ከማድረግ አንጻር በተለይ በመንገድ ላይ በሚደርስ ጉዳት የሚደርሱትን ነገሮች ከመከላከል አንጻር በዛ ደረጃ እየሰራ ያለበት ሁኔታ አለ። ይህንን ወደፊትም ከሚመለከታቸው አካላት ጋር በቅንጅት እየሰራ አጠናክሮ የሚቀጥል ነው የሚሆነው። የመንገድ ላይ የትራፊክ አደጋን ለመከላከልና ለመቀነስ በሚደረገው እንቅስቃሴ ውስጥ ከፍተኛው ኃላፊነት የባለድርሻ አካላት ቢሆንም አደጋውን ለመከላከል የሁሉም ዜጋ ድጋፍና ርብርብ ካልተደረገበት አደጋውን መቀነስ ስለማይቻል አደጋውን ለመከላከል ከማን ምን ይጠበቃል ብለን ላነሳነው ጥያቄ ያነጋገርናቸው የሚከተለውን ምላሽ ሰጥተውናል። የአስተዳደር አካላት ትልቅ ድርሻ አላቸው። በዚህ ረገድ የበኩላቸውን በየአካባቢያቸው ባለው መንገድ ኔትወርክ ላይ የሚደርሰውን ጉዳትና ያልተገቡ እንቅስቃሴዎች እንዲታረሙ ከማድረግ አንጻር
سفی لگافی اسفل گلنم به میمیل کتا چو اکالات بکنی جیت مسرات کچل تلک استوازوی نوروال فقط استاتو ستات همه بلتنیا شوفیرو چطن کارکی بیارو منگرنیا یه تا گوازی هلیسو اصالفو طبکو مالف ما اصالف نبرد باچو اصالفو بزو چو سو گبتو لسو کدمی ایس فقط لاماوت آت بیچانو میتکرم بذت نه گلگلوت لای با بالو بذت وقت این تکبار ایفت سوم آن که شوفیرو چه چگرانه اگر نیام بالت فکر دلت بودا و مهدو راسو تلک نегاتیف نگر آلا بیه نماس اه میتبکم آن اتلا یه لذی اکال لای تمد دبا اکال مونه لیلا اکال آن اتلا یه تن سو یه گنزابین دوست انتن مسدت آن دان دو تا با میڈیام به طلا یه تمرت بیتم به حزب حزب با میگن یه پتک کبی ولو تمرت مسدت حزبم دمو هی آن دا کال بچای دل یه ولای چرم کال سرورن با لند بات گنزابی مسدت سو اندر هنن اندیاوک مادرگ نه یه دان داشتن گرانا کنیا چین تا بگن مهر نیاس فرگال دالن یه لام کلا کال که یه دان دو زیگه تا بگال آن دنیا مچن مرا کمین کسای کسای کته گواجونو آن دنیا هیوتون مت بگه لبات منگل میه دکالو ولت دنیا موتور ازو اکال مره ازو اکالم لراسو هیوتون لراسو در نت مسیبال مت بگه لبات منگیستم براسو میاس فلگو منگل دوچن یا یه تسرعی لو منگل دوچالو است لوست تچ اماری منگل تبات هاله اینن منگیست بچالو منگل نابالو بجت آدمو یه سرر منگل دوچن یه چمرو اشکار کاری کترم متنم این تراتو مکینات رات موتور براسو ما فتش هال بته من لگرالنیم. آروگی مکی ناوچالو زیم بلو من ندو. اند تا گنجو من ندو. مانم من ندا. کامن جافی کارگار میالون اگر بدم به ماست کاکل هال بته من لگرالنیم. کن زورو زورو کترافی کار تایزو لر. کلیم زیگا کدیتا هال بته لافی نتوم چمر هال بته من لاست هال میشه. تلوگو نگر کرمت کامونو باشگر. اشکار کاروش گوماچو. گوماچو زیرو خوند. خالکه یه من شرایط بهاره دم. مکونتت ایشیلم. مکونتت ایشیلم. Wanau negar kebetulan cuci nafsu ya umat demani nyom so mias fadikah cuci negarus, jawab so keram tu nau makin aja cuci harga, hulun negar cuci harga, nih dah lepas. Gun keram tu lagi goma, bisho kohana yang syarat tak, mana betisau nih dah. Tulasi ada galah dari selam sil, goma cuci nus umat lepas, yang lek amohan lepas tu, bakal dia keram tu lepas cuci lepas so lepas so, tapi apa pun mihir macam. اشکار کاری کردم نبود ببرم به دایک شدم. مکنی هاتم عید تاییو ویی تا یکان کلان لوژی بکن. ویی تا سلام کلان کن. مکا دراسو میاس فلگون نگرازه گای تو مکی نوراسو یه مکا تن تنالات تن میش کفتو لات. مکا زنا بلوم نده تو سلام. ترافیک هدیگان لام کلاگر خلیم بالد شاکالات تصادفی مهمی نور بطل مالات مو. بتوان مساصایم تو مو یه منگر تا کامیو براسو لترافیک هدیگان کلاگر حالا فی نتی نور بطل مالات مو. کازو چیکن لند تا قوام ویم لندی کفلم انسات آکونه. باند جند ماچو چونه میکاتر رو مالات مسلا زی یه منگر تا کامی. اگر نیوچی منگر لای دنبه نام مرو چناک براو. لویم لترافیک هدیگان تگالچ منتا چون به مکانس. اشکار کاری چیم دمو بامولو. میایی سنم کوارا کبرو به من کساییس یه ترافیک هدگان لامکالاکن یه راست چون استراس اسیادار کو اندیم دو مه گاز کبارو دم اونی بالا بتا کبابی یه ترافیک هدگا مکساتی لبته میمیل ونیزو سیررمت اندیم دو مولیلوش عجاجلوشم بته مساسی سیصد تف بته ترافیک هدگان مکالاکلی چالان مالات ولایتیم بالن بتوانن راستشون کمانگر لایه ترافیک هدگا با متبک یک تماشین بلوم باهگرایشیم با منگر لایه ترافیک هدگا یه در رسایلون یه مایت کاون یه سوخیوت متفات نه یا کال گودات نه یه نبرت ودمت اسکد مولا مکلاکل علافی نتاشنن نقوت ایال لکال متیک بتباب برون یه انگرو چاشنن ملک پروگرام اشنن قاچن سلام. اینی آهنم دگمه دگمه ماستلالفو بتهای نزیکرام تورات لای. کلی نگرت نکاه که اسفل لگال کدی ماسک میچالو، با گرف میزگو منگادو چالو، تو بو چالو، اصولا مشخص رو استله است میرو مکینو چمالو، تاکسی چالو منگاد کایرو، بازان ساعت بال تلم مدو منگال لای سوچی لگا چو سلام میلو میچلو، بته چاله متن یا یارونی ثانم، اتاتمو نواریوم مکینا میده داکالم تنکاه که ما را گال بیت میلاستای تنگ. دوست داشتم ماستلال فومیلک تیور. اگر نیو چمبیونو ماسک کاریم بیون، آره گاه لغول لغول تو ماسک فینو نه، لغول تو بیتنه که اگر نیام بیگچ لاسک کارون یا یا لغول تو بیتنه میبته اون، این نگار لام کلاک، اگر نیام کسی میشکه،
አሽከርካሪም ረጋ ብሎ ያሽከረከ ይሄ ነው ማለት ነው። መልካም እንግዲህ አሁን ባለው ነባራዊ ሁኔታ መግቢያችን ላይ ስንገልጽ እንደነበረ የትራፊክ አደጋ እየጨመረ የመጣበት ሁኔታ አለ። አስከፊነቱም በዛው ልክ ስለሆነ ሁሉም የመንገድ ተጠቃሚ የመንገድ ላይ ደንብና መመሪያዎችን አክብሮ እንዲያሽከረክ እንዲሁም ደግሞ በአጠቃላይ የተቆጣጣሪ አካላትም ደግሞ ትኩረት አድርገው የትራፊክ አደጋ ለመከላከል በቅንጅትና በጥምረት መስራት ይኖርባቸዋል ማለት ነው። Ah!